ሰሞኑን በተፈጠረው ጉዳይ ማለት የምፈልገው ነገር ስላለ እሱን ተናግሬ ከዛ የእግዚአብሔርን ቃል አስተምራለሁ። ያው እንደምታውቁት በባለፈው ቀን ማክሰኞ እንደዚህ ይመስለኛል ከፖሊሶች ጋር በተገናኘ ቅር እንደተሰኘው እና በተደረገው ነገር ማዘኔን ለመግለጽ በፌስቡክ ስርጭት ተገኝቼ ነበር። በወቅቱ የጠየቅኩት ያነሳሁትም ሐሳብ የማምንበት አግባብነት ያለው እንደ ሰው አገልጋይ በሆንም ሂውማን ራይት እንዳለኝ የታወቀ ጉዳይ ነው እና ከዛ አንፃር ማለት የምፈልገው ጉዳይ አለ። ያንን ነገር በመናገርበት ጊዜ በተፈጠረው ነገርና በገጠመኝ ነገር ለትርጉም ክፍት የሆነ ንግግር በማቅረቤ እንደዚሁም ደግሞ ስሜታዊ ሆኜ በቀጥታ በሶሻል ሚዲያ በመናገሬ ከዛም ባለፈ ደግሞ በሶስተኛ ከደረሰብኝና ተደጋጋሚ ሁኔታዎች የተነሳ እንደውም በቃ እንዲሄድ ነው ወይ የምትፈልጉት ብዬ በማለቴ ይቅርታ መጠየቅ ፈልጋለሁ። ምክንያቱም እኔን የምትወዱ አብራችሁኝ የምታገለግሉ ዋጋ የከፈላችሁ ብዙ ሰዎች እዚህ ሀገር አላችሁ። በጣም ስሜታዊ ሆኜ ስናገር ያያችሁኝ ሰዎች ያው እንደምታውቁት ሰው መሆኔን ነው የሚናገረው። ሳገለግል የእግዚአብሔር ጸጋ ነው የሚገለጠው። የእግዚአብሔርን ጸጋ ታያላችሁ። ሰው እንደመሆናችን ደግሞ ስናዝን፣ ስንናደድ፣ ስንበሳጭ፣ ሲከፋን፣ ዲስአፖይንት ስንሆን፣ ስንሳሳት ደግሞ ሰው መሆናችንን ነው የምታዩት። ከዛ ባለፈ ሌላ ምንም እሳቤ የለውም። በወቅቱ የተፈጠረው ጉዳይ ወደ ትምህርት ከመግባቴ በፊት የተወሰነ ማጥራት ስለምፈልግ ነውና በወቅቱ የተፈጠረው ጉዳይ ማንም ሰው በእኔ ጫማ ውስጥ ቆሞ ትክክል ነው ትክክል አይደለም ብሎ ሊል አይችልም። ምክንያቱም እኔ እንደዚህ አይነት ነገር ተደጋጋሚ ጊዜ ተፈጽሞብኛል ብዬ ስል አልኩኝ። ይሄንን ጉዳይ ኦኬ እናጣራለን፣ እናያለን፣ ተገቢውን እርምት እንወስዳለን ብሎ ማለት ነው ከአንድ አካል የሚጠበቀው። ከዛ በተረፈ ግን የሌለ ታሪክ ዝም ብዬ ከምድር ፈጥሬ ወይም ደግሞ በጣም ኤሌመንታሪና ተራ ነገር በዚህ መጠን የምናገርም አይነት ሰውም አይደለሁኝም። በተደጋጋሚ ይደርስ ከነበረው ሁኔታ ተነስቼ ነው ያን ነገር የተናገርኩት። ይሄም ደግሞ በተጨባጭ ማስረጃ ያለ ጉዳይ ነው እና በወቅቱ በጣም ኢሞሽናል ሆኜ ስሜታዊ ሆኜ በመናገሬ በእንደዚህ አይነት መንገድ ራሴን ኤክስፕረስ በማድረጌ ያዘናችሁ ቅር የተሰኛችሁ ወገኖቼ በጣም ይቅርታ እንድታደርጉልኝ በጌታ ፍቅር ጠይቃችኋለሁ። ወጣቶችም ከኔ የምትማሩ ሰዎች ከትክክሌ ብቻ ሳይሆን ከስህተቴ መማር ስላለባችሁ እንደዚህ ባለ ሁኔታ ስሜቴን በመግለጼ ከኔ ያንን እንዳትማሩ ላሳስባችሁ እወዳለሁ። ከዛ ባለፈ ጥያቄ ላይ ምንም ስህተት የለበትም። የእግዚአብሔርም ቃል ይደግፈኛል። የእግዚአብሔር ቃል ምንድነው የሚለው? ለምሳሌ ጳውሎስ ሮማዊውን ሰው ያለ ሕግ አግባብ እንዲህ ልታደርገው ተፈቅዶልሃል ወይ ብሎ ጠይቋል። ስለ ወንጌል ብዙ መከራ ብዙ እንግልት እንደምንቀበል እንደምናልፍ ይታወቃል። ግን በወቅቱ ስለ ወንጌል አይደለም ያ ጥያቄ ያ ጉዳይ ወደ እኔ የመጣው ስለ ወንጌል አይደለም። እንደውም እንደኔ አይነት ተመሳሳይ ንግግሬን ሰምታችሁት ከሆነ የኦርቶዶክስ ወይም የሙስሊም መምህር ቢሆን ትናገራለህ ወይ ብዬ ስል ያንን እኔን የሚናገሩኝና ተደጋጋሚ ነገር እንዲደርስብኝ የሚያደርጉት የፕሮቴስታንት እምነት ተከታዮች የሆኑ የፖሊስ አካላት ስለሆኑ ቢሆኑ እኔ እዚህ ስላለው ያው በተመሳሳይ ሰርክል ውስጥ ስላለሁኝ ነው ወይ የምትናገረው ሌላውን ቢሆን ትናገራለህ ወይ ነው እንጂ ከእምነትም አንፃር የተነሳ ጥያቄ ለማንሳት ፈልጌ አይደለም። ከዛ አንፃር በሐዋሳና በሐዋሳ ዙሪያ ያላችሁ ቅዱሳንም እንድታቆሉ የሚፈልገው እኔ እስከማቀው ድረስ የሐዋሳ ከተማ ማለት የሐዋሳ ህዝብ ማን ነው? የሐዋሳ ፖሊስ ማለት የሐዋሳ ህዝብ ማለት አይደለም። የሐዋሳ ፖሊስ ማለት የሲዳማ ህዝብ ማለት አይደለም። ከዚህ አንፃር ጥያቄን የጠየቁት ለሐዋሳ ከተማ ፖሊስ ነው። ስተቱ እና
ጥፋት የሆነው ነገር በእንደዚህ አይነት ኢሞሽናል ሆኜ ውስጤ በተጎዳ ሰዓት ወደ እናንተ ቀርቤ ማቅረቤ ነው። ይሄ ደግሞ ሰው የመሆኔ መገለጫ ነውና በዛ አግባብ እንድታዩትና እንድትወስዱት እንደገናም ደግሞ ሁሉንም ፖሊስ ጠቅለል አድርጌ ያው ስሜቱ ስትሆኑ ታውቃላችሁ ወይም ስትናደዱ እናንተ እንኳን ተናዳችሁ አታውቁም ተከፍታችሁ አታውቁም ብዙዎቻችሁ አይደለም በተጨባጭና በድርጊት ቀርቶ በፌስቡክ ኮሜንት በጣም ተበሳጩ በጣም ተናደዱ ሰዎች አላችሁ ስለዚህ ሰዎች ነን እና ከሰዎች አንፃር ይከፋናል በተደጋጋሚ ሲሆን አንድ አይነት ሲሆን ተደጋጋሚ ሲሆን እና ስናገርም መላውን ፖሊስ ማለት ለትርጉም ክፍት በሆነ ሁኔታ በማቅረቤ ያስተት ነው የተወሰኑ የፖሊስ አካላት የተወሰኑ ግለሰቦች እንደዚህ ያደረጉ ነው ብዬ ማለት ይችላል ግን ያው ስትናገሩ የተፈጠረባችሁ ስሜት የሚፈጥራቸው ሌሎች ነገሮች አሉ በመሰረቱ ቪዲዮ ንቅረጽ አንቅረጽ በሚልም ጉዳይ በተገናኘ አይደለም የተፈጠረው ያው ሰዎች አንዱን ካንዱ ያነካኩ ያያያዙ ኢንተርፕሬት ማድረግ መተርጎም ይፈልጋሉ ይሄንንም አጋጣሚ እንደ መልካም እድል ተጠቅመው እኔን ለመቃወም ለመሳደብ ለማዋረድ እንደ ከሰበብ የሚፈልጉ ሰዎች በግራሚውን በቀኝ ምንም አይነት እድል ያገኙ የተቃዋሚነት አርጩሜ እየቀጠፉ ቀጥቀጥ ወይ መሳደብ ወይ ማዋረድ ወይ እንደዚህ ማድረግ የሚፈልጉ ሰዎች እንደሚሰካኩትም አይደለም ትክክለኛውና ሪያሊቲውን ራሳቸው የፖሊስ አካላት የትራፊክ ኃላፊ ሆነው ተስፋዬ ባለበት ሌሎች ወንጀል መከላከሎች ባሉበት ነው ያ ሁኔታ የተከሰተው ስለዚህ በተጨባጭ ምስክሮች ባሉበት ስተት መሆኑን እነሱም አምነዋል የፖሊስ አዛዡም በስብሰባ ወቅት በተፈጠረብህ ሁኔታ ይቅርታ እንጠይቃለን የሚል ነውና ጥሬታቸው እነሱ በድፍኑ አደረከው ሁሉንም አደረከው የሚል ነው ይሄ ተገቢ ጥያቄ ነው መላው የሐዋሳ ከተማ ፖሊስ ማለቴ አይደለም እንደዛ ለማለትም አይደለም ግን ስናገረው ለትርጉም ክፍት እንዲሆን ምክንያት ሆኗልና በዚህ መንገድ እንዲታረም ፈልጋለሁ የሐዋሳ ከተማ ህዝብ የሲዳማ ህዝብ ወዳጄ እንደሆነ ቤተሰቤ እንደሆነ አውቃለሁ በዚህ ቅር የተሰኛችሁ ለቅቄ ሄዳለሁ እንወዳለን እኛ ለምንድን ነው እንደዚህ ያልከው አንተ ትንሽ ነገር ሲገጥምህ እንዴት ለቅቄ ሄዳለሁ ብለህ እስክትል ደረጃ ትደርሳለህ ብላችሁ ያዘናችሁብኝ ቅር የተሰኛችሁ ወገኖቼ ሆናችሁ ሁላችሁ በጣም ይቅርታ ቅር ስላሰኛችሁ ያ ወንድማችሁ ሰው እንደመሆኔ እንዳልኳችሁ ይከፋኛል እደክማለሁ ወድቃለሁ እነሳለሁ እንደዛ ሆናለሁና ሐዋርያ ጳውሎስም አንድ ጊዜ ሊቀ ካህኑን ከተናገረው በኋላ ሊቀ ካህኑ መሆኑን አላወቅኩም እንዳለ በየትኛውም የአገልግሎት ስታንዳርድ ወይም ሁኔታ ወይም ጸጋ በእኛ ቢገለጥ ጸጋው ስለ ስጦታው ስለ ሰጪው እንጂ ቢናገረው ስለኛ አይናገርም ሲቀጥል ደግሞ አሁን 34 ዓመቴ ነው ዜና 35 ዓመቴ ነው ስለዚህ እየተማርኩ ያደኩ እየተሰራው ያደኩ አብረን እንቀጥላለንና ዋናው ወጣቶች ይሆናችሁ ሁላችሁ በዚህ አግባብ ከማንም ጋር አሉታዊ ንግግር እንድትነጋገሩ አያስፈልግም ሌላው ግልጽ ማድረግ የምፈልገው ነገር በዚህ አግባብ የሐዋሳ ከተማ ፖሊስ የምትወዱኝ ብዙ ጊዜ በአገልግሎት የደገፋችሁኝ ጥበቃ ያደረጋችሁልኝ እናንተን ይቅርታ መጠየቅ ፈልጋለሁ እንደገና ደግሞ የሐዋሳ ከተማ መስተዳድር ከንቲባ ጽፈት ቤት እንደዚሁም የመዘጋጃ ሌሎች ሰራተኞች ይሆናችሁ እውነት ለመናገር ተደጋጋሚ ጊዜ ስለተከሰተ ፐርፐዝ እኔ ማመልክቻለሁ ተናግሬያለሁ አውርቻለሁ በብዙ ቦታ ሄጃለሁ ግን መልስ አላገኘውምና ከዛ አንፃር አሁንም መልስ አላገኝም በሚል ተስፋ መቁረጥ ተነስቼ ነው በቀጥታ ለማገለግለው ማህበረሰብ በእንደዚህ አይነት መልኩ ለመናገር እንትን ያልኩት እንጂ የሐዋሳ ከተማ መስተዳድር ላይ ያሉ አካላት ወደ በተለይ ከዚህ ከ8 ወር ከ9 ወር በኋላ አሁን በአመራርነት ላይ ያሉ ብዙ እየደከሙ እየለፉ ያሉ ሰዎች ናቸው መልካም ሰዎች ናቸው እነሱ ድጋፋቸውም አብሮነታቸውም ከኔ ያልተለየ አብረውኝ ሲሰሩ አብረውኝ ሲያገለግሉ የቆዩ ናቸው ያ እንደተጠበቀ ሆኖ ደግሞ እንደምታውቁት ሀገራችን ከላይ እስከ ታች ጸጥታ ነስታ የጨረሰች አይደለችምና በመካከል አንዳንድ አላስፈላጊ ሆነ ነገር የሚያደርጉ በመንግስት ሽፋን አሉ
በወቅቱ ከነሱም ጋር ተነጋግሬያለሁ፣ አውርተውኛል። ስለሱም ደግሞ ምስጋናዬን አቅርቤያለሁና እነሱንም ማመስገን ፈልጋለሁ። እነሱም ለተፈጠረባቸው ስሜት ይቅርታ መጠየቅ ፈልጋለሁ። ሌሎቻችሁ እንድታቆልኝ የሚፈልገው ነገር እኔ የፖለቲካ ውስጥ የገባሁኝ የሚመስላችሁ ሰዎች አላችሁ። ፖለቲካ ውስጥ ፖለቲካ ምን ማለት ነው? ሲጀመር ፖለቲካ ማለት ምን ማለት ነው? ፖለቲካ አንድነትን መስበክ፣ ህብረትን መስበክ፣ ፍቅርን መስበክ፣ ህብረትን መስበክ፣ አብሮነትን እኔ መያያዝን፣ አብሮነትን፣ መተጋገዝን፣ መደጋገፍን ነው የሰበኩት። ማኒፌስቶ አዘጋጅቼ የፖለቲካ አንደርስታንዲንግ ሳራምድ ሲሰብክ አይታችሁኝ አታውቁም። እንፋቀር፣ ይቅርታ እንጠያየቅ፣ እንዋደድ፣ እንስማማ እንደዚህ ነው እያልኩ ያለሁት እና ዘረኝነትን ጸየፋለሁ። ሌሎችም እነዚህ አይነት ነገሮች ዓለም አቀፍ ተቀባይነት ያላቸው እንደዚሁም ደግሞ መጽሐፍ ቅዱሳዊ እውነት የሆኑ የኢትዮጵያዊነት መገለጫ በሆኑ ጉዳዮች ላይ ሼር እያደረጋችሁ ሌሎች ሰዎችም ገብተው እንዲማሩ እንደዛ ነው የተናገርኩት እና ስለ ህብረት፣ ስለ አንድነት፣ ስለ ፍቅር፣ ስለ መተጋገዝ፣ ስለ መያያዝ፣ ስለ መተባበር መናገር ማስተማር ፖለቲካ ነው ወይ? እንደጋገፍ፣ እንያያዝ፣ ህብረት እንፍጠር፣ በመተጋገዝ እንለፈው ብሎ ማለት ፖለቲካ ነው ወይ? በፍጹም የፖለቲካ አጀንዳም የፖለቲካ ሐሳብም የለኝም። ሀገሬን ግን ወጣቱን እንደሚያስተምር ሰው ግን ጥላቻን፣ ክፋትን፣ ልዩነትን፣ አድመኝነትን፣ መከፋፈልን እንዲጸየፉ ጥረት አደርጋለሁ። ከዛ በተረፈ እንድታቁልኝ የምፈልገው ይሄንን ማጥራት ፈልጋለሁ። ሌላው እኔን ከማቆም ሰኞና ማክሰኞን ማቆም ይቀላል የሚለው ንግግሬ ጥያቄ የሚፈጥርባችሁ ሰዎች አላችሁ። እኔም ማይቻል ጉዳይ ነው ብዬ የምላችሁ። ሰው በእድሜ ገደብ የተገደበ ነው። አልሞትም ማለት አይደለም። በእኔ የተጀመረው የእግዚአብሔር ስራ ከፍጻሜው ሳይደርስ አልቆምም ነው እንጂ እኔ ሟች አይደለሁም የሚል ትርጓሜና አንድምታ የለውም። እነዚህ ነገሮች ማጥራት ፈልጋለሁ። ጠቅለል ሳደርገው በንግግሬ የተከፋችሁ እንደዚህ ባለ ሁኔታ ራሱን እንዴት ገለጠ ያላችሁ ሰዎች ሰው ስለሆንኩ ስለከፋኝ ወንድማችሁ ቅር ስላለኝ ተደጋጋሚ የሆነ ነገር ስለተደረገብኝ ነው እንደዚህ ባለ ሁኔታ የመጣሁትኝ እና በዛ ቅር ስለተሰኛችሁ ይቅርታ ጠይቃለሁ። ከዛም ሲቀጥል ደግሞ ለምን በዚህ በሶሻል ሚዲያ ሊናገር ፈለገ ላላችሁኝ ላለፉት 3 ዓመታቶች ላላነሰ በተደጋጋሚ ጊዜ ሪፖርት አድርጌ መልስ በማጣቴ አሁንም ምናልባት አንዳንዶቻችሁ እንደምታስቡት ዮናታን አክሰስ አለው ስለዚህ መናገር ይችላል ብላችሁ እንደምታስቡት ብቻ አይደለም። ብዙ ቻሌንጆች ውስጥ እያለፍኩ ነው ማገለግለው። ከዛ አንፃር ነው በሶሻል ሚዲያ የመጣሁትና ጥፋቱ ጥያቄ አይደለም። በጥያቄ ወደፊት ማምናለሁ። ስለ ሂዩማኒቲ፣ ስለ ሰውነት ክብር አገልጋይም በሆን ሰው ነኝ። as human I have human right። አንዳንዶቻችሁ በማብራሪያ ሚዲያዎቻችሁ ላይ ስለ ሰው ልጆች human right ትከራከራላችሁ። ለምን እንደዚህ ይደረጋል? የመናገር መብት፣ የማምለክ መብት፣ የመጻፍ መብት፣ እንደዚህ መብት ብላችሁ ትላላችሁ። አገልጋይም በሆን I have human right። ሲቀጥል በዛን ወቅት የሚደርሱብኝ ቻሌንጆች ኢየሱስን በማመኔ ኢየሱስ ክርስቶስን በመከተሌ የደረሰብኝ አይደለም። በእምነቴ ምክንያት የደረሰ አይደለም። ስለ ክርስቶስ ዋጋ መክፈልም አናቃለን። በጣም በወረደ ሁኔታና መንገድ ብዙ ሰዎች ሲሰድቡን ዝም ብለን ነው እየኖርን ያለነው። ይሄ ግን በመንግስት ተቋም እና አደረጃጀት ውስጥ ሆኖ ፐርፐዝሊ ደግሞ የሚደርስባችሁ ተደጋጋሚ ጥፋት ሲሆን የምታደርጉት ነገር ነው። ከዛ በተረፈ ስተት ነው ብዬ ያመንኩትና የተቀበልኩት ነገር ከሐዋሳ ከተማ በቃ እንደውም ለቅቄ እንዲሄድ ነው ወይ የምትፈልጉት ብዬ ተናግሬያለሁና ይሄ ማለት ያው የተለያዩ ሳቦታጆች የተለያዩ በተመሳሳይ የአገልግሎት ምህዳር ላይም ካለው የፖለቲክስ የተነሳ ብዙ መገፋፋቶች አሉና ይሄ አንደኛውን ህዝብ ጠላት የማድረግ ሌላኛውን ወገን ለማድረግ በመፈለግ እሳቤ አይደለምና ለምሳሌ አንድ ጥያቄ ልጠይቃችሁ። የሐዋሳ ከተማ ፖሊስ ከአንድ ጥፋት ቢያጠፋ የሐዋሳ ከተማ ህዝብ አጠፋ ይባላል? የሐዋሳ ከተማ ፖሊስ
ጥፋት ቢያጠፋ ወይም የሆነ ወንጀል ቢሰራ ወይም የሆነ ህጋዊ የሆነ ነገር ቢያደርግ የሲዳማ ህዝብ ነው ያደረገው ይባላል። ለምሳሌ አንድ ትራፊክ ከአንድ ሚኒባስ ሾፌር ላይ ገንዘብ ቢቀበል የሐዋሳ ከተማ ህዝብ ነው የተቀበለው የሲዳማ ህዝብ ነው የተቀበለው እንደማይባል ሁሉ እኔ ጥፋቱን አደረሰብኝ በያልኩት የሐዋሳ ከተማ ፖሊስ ነው። ከዚህ አንፃር ከህዝቡ ጋር ምንም ያገናኘው ታሪክም የለም። ግን የምትወዱኝ ለምን እንወዳለን ለምን ትቼ ሄዳለሁ ብለ አልክላላችሁኝ ቅር መሰኘታችሁ ትክክል ነው አግባብ ነው ስለምትወዱኝ ነው። ቅር ብትሰኙብኝም እኔ ወንድማችሁ ነኝና በዚህ አንፃር እኔ ደግሞ ይቅርታ ነው ማስተምረው። ከዚህ አንፃር ሚስ አንደርስታንድ እንድታረጉኝ ለትርጉም ክፍት በሆነ መንገድ በእንደዚህ አይነት ሁኔታ ስላቀረብኩኝ ይቅርታ በጣም መጠየቅ ፈልጋለሁኝ። ወደፊትም አብረን የምናገለግል ይሆናል። አጠቃላዩም የኢትዮጵያም ህዝብም የሲዳማም ህዝብ የሐዋሳም ከተማ ህዝብ በይቅርታ የሚያምን ህዝብ ነው። ከሁሉ በላይ የመጨረሻው የይቅርታዬ ወጣቶች እንደሚታወቀው በጣም ብዙ ወጣቶች የኔን ሚዲያ እንደምትከታተሉ ይታወቃል። እናንተ ወጣቶች ሲደብራችሁ ሲከፋችሁ ስታዝኑ ተደጋጋሚ በደል ሲደርስባችሁ እና ሲያቅታችሁ እንደኔ ስሜታዊ በመሆን እንደዚህ እንዳትናገሩ እናንተ ደግሞ ከኔ ይሄንን ነገር መማር ስለሌለባችሁ ይቅርታ ልጠይቃችሁ ፈልጋለሁ። ያገለገልኳችሁ ወጣቶች የሆናችሁ ሁላችሁ ማለት ነው ይቅርታ ልጠይቃችሁ ፈልጋለሁ። ወዳችኋለሁ። አሁን መዝሙር እንሰማለን። ከዛ ትንሽ ግልጽ ያረኩት ይመስለኛል። ግልጽ ካልሆነ ብትጠይቁኝ ደስ ይለኛል። የቀረ ነገር ካለ በዚህ አጋጣሚ የሐዋሳ ከተማ መስተዳድር ማመስገን ፈልጋለሁ። ከንቲባ ክቡር ከንቲባውን አቶ ጥራቱን እንደዚሁ ምክትል ከንቲባውን አቶ መልካሙን ሁሉ ማመስገን ፈልጋለሁ። ሌሎችም የሲዳማ አመራሮችን ጸጥታ ዘርፍ ላይ ያላችሁ እንደዚሁም ደግሞ ሌሎችም ከፍተኛ ባለስልጣን የሆናችሁ ደውላችሁ የጠየቃችሁኝ ያወራችሁኝ ጉዳዩን ለመፍታት ከኔ ጋር ዲስከስ ያደረጋችሁ ሁላችሁ ፍቅራችሁን አይቻለሁ። እጅግ አድርጌ አመሰግናለሁ። መዝሙሩ